ምክክር ስለሆነ በባህላችን አክብሮት ምንገልጦ በማነሳት ስለሆነ ነው ቆሙ ብለን አነባለ እየሱስም እንዲህ አላት የኢየሱስን መልስ ነው የምንናገረው እየሱስም እንዲህ አላት አንቺ ሴት እመኝን በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰቁበት ጊዜ ይመጣል እናንተስ ለማታውቁት ትሰግዳላችሁ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አሁንም ሆኗል አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ክብር ለዘለዓለም ለስም ይሁን ጌታ ሆይ አለን ይህ ያነበብነው ቃል ያንተ ቃል ነው በኢየሱስ ክርስቶስ ቀድሞ ከምናውቀው በብዙ እጥፍ እንዲገለጠልን እንዲበራለን በኢየሱስ ስም እንጸልያለን አስተምረን አሜን በጌታ ስም የታለ ለዘላለም የተባረከ ይሁም እዚህ ቦታ ላይ ተገናኝተው የሆነ ዝም ብለው አልተላለፉም ሀይ ተባብለውም አልተላለፉም ወይም ደግሞ ቺ ማናት ይ ማን ብለውም አልተላለፉም አናገራት ይገርማችኋል ኢየሱስ ነው ቀድሞ ያናገራት እሱ አይደለችም የፈለገችው እሱ ነው ፈልጎ የሄደው ውሃ የፈለገ አስመስሎ ነው የሄደው ውሃ ጠምቶትም ሊሆን ይችላል ነገር ግን ከቀጣዩ ኮንቨርሴሽናቸው ስንመለከት ውሃ ፈልጉ አይደለም ግን ውሃን ሰበብ አድርጎ ነው አንዳንድ ጊዜ ለወንጌልም ሰዎች ጋር ስንጠጋ አንዳንድ ነገሮችን ሰበብ አድርገን የመቅረብ ጥበብ እዚጋ ጋር ከኢየሱስ እንማራለን በነገራችን ለን ከኢየሱስ ክርስቶስ ፓራብልስ ከጌታችን ከኢየሱስ ክርስቶስ ምሳሌዎች ብዙ ነገር እንማራለን የዘሪው ምሳሌ የጠፋው ልጅ ፈጥሮ ነው ኖቭል ነው ራሱ ክርኤት አድርጎ የሆነ ሴናሪ ፈጥሮ ሰውን አቴንሽኑን ይዞ ያንን ሀሳብ ትልቅ ሀሳብ ማስተላለፍ ይችላል ኢየሱስ በጣም የሚገርም አርቲስት ነው ለእኔና እዚ ጋም እንደዚህ ያደረገው ውሃ ብሎ ተጠጋትና ሌላ ነገር ውስጥ አስገባት። እና እሷም ለካ ኢሹ አድርጋ አንድ በልቧ የያዘችው ትልቅ ጉዳይ ነበረ ጉዳዩ ምን እንደሆነ እዚህ ቦታ ላይ ሲነጋገሩ ከላይ ከቁጥር 18 ጀምሮ 19 ጀምሮ ስትመለከቱ እዚህ ጋር ላይ ላይ አባቶቻችን በዚህ ተራራ ሰገዱ እናንተም ሰው ሊሰግድበት የሚገባው ስለ ስግደት ነው ስግደት ደግሞ ማለት በእንግሊዝኛ ወርሺፕ ነው የሚለው እዚህ ቦታ ላይ እንግሊዝኛውን ስታነቡ ያው ቀጣ ወርሺፕ ነው በነገራችን ላይ በእግረ መንገድ እዚጋ ምን ትረዳላችሁ አምልኮ ማለት ስግደት ነው ብላችሁ ወርሽፕ ነው ወይም ስግደት ነው አምልኮ የሚለውን ነገር እንገነዘባለን እንመጣበታለን እሱ ላይ በጥልቀት ከዛ በኋላ ኮንቨርሴሽኑ ስለ ስግደት ሆነ በዚች ክፍል ላይ ማለት ነው እሷ በጣም በብዙ እንትን ብላ መልስ የፈለገችው ከኢየሱስ ምን የት ሄደን ብንሰግድ ነው እግዚአብሔርን ነው she is asking about geographical location እግዚአብሔርን ለማምለክ ቶሎ አሁን ለምንድን ነው እሱ አዲስ ኪዳን እያስተማረ ነው በፊት ደግሞ ሰዎች ሁሉ እግዚአብሔርን ለማግኘት እስከ ኢየሩሳሌም መጓዝ አለባቸው ካልሆነ የትም አይገኝ በብሉይ ኪዳን እግዚአብሔር የትም ቦታ እግዚአብሔር ስት ነው የሚመጣ አይደለም ብዙ ቀደም ተከተል ቅድመ ሁኔታ አለ አንተ ሄደህ ራሱ መቅደስ ዘው ብለህም አይደለም ገና አደባባይ ቅድስት ብለ ቅድስ ቅዱሳን ደሞ ስለ አንተም ይገባለም ይነግርላል ምን ካህናት ገብተው የሚቀድሱ የሚያስቀድሱ ምናም ብዙ ነገር አለና ያንን ነገር ነው አምጥታ ግን አንድ እንትን ተፈጥሯል እዚህ ጋር አንደኛ ግማሹ ኢየሩሳሌም ይላል ግማሹ በሲና ተራራ ይላሉ ሌሎች ራሱ በገሪዛን ተራራ የሚሉም ነበሩ አሁን እሷ ጥያቄ ኤቢሲዲ ምርጫ አቅርባ ምረጥ አይነት ነገር ነው ኦብሽኑንም እኳ አምጥታለች ግማሹ ሰው ሊሰግድ የሚችለው ወይም የሚገባው እግዚአብሔር ሊያገኝ የምችለው በኢየሩሳሌም ነው ለምን ቤተመቅደሱ ስላለ ይላል ግማሹ በሲና ተራራ ነው ይላል ለሙሴ እግዚአብሔር ህጉን የገለጠበት ስለሆነ በገሪዛንም ነው ይላል ወይ ለሁለተኛ ጊዜ ህጉን የገለጠ ለሙሴ የተገለጠበት እነዚህን ማስረጃዎች ተጨባይ ነገሮች ይዛ ኤ ቢ ስታቀርብ ኤ የሆነ ቢ ሲ ምናምና ምርጫ ኢየሱስ ደግሞ ሁሉንም አፈረሰው ማለት ነው ኤም አይደለም ቢም አይደለም ሲም አይደለም ሌላ ነው ምርጫው ውስጥ ያልገባ አንድ ነገር አለ እሱ ምንድነው እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ነው ሊሰግዱለት የሚችሉት እንጂ ሎኬሽን በአዲስ ኪዳን የለም አንዳንድ ሰዎች እንደዚህ አይነት ነገር ይሰማናል ቤተ ክርስቲያን ስንሄድ እግዚአብሔር ኮንሰንትሬሽኑ ሀይ እንደሚሆን ቢሮችን ስንሆን የእግዚአብሔር መገኘት ኮንሰንትሬሽን የኮንሰንትሬሽን አላ ኮንሰንትሬሽን ማለት ዴንሲቲው ሎው እንደሚሆን ቤተ ክርስቲያን ስንመጣ እግርህን ጠብቅ እንደዚህ የሆነ ነገር አዳራሽን ነው ደግሞ እንደ እንትን ምንቆጥረው እንደ መቅደስ እንደዚህ እንሰራና ከዛ በኋላ ይሄ እግዚአብሔር መቅደስ ነው እንላለን በአዲስ ኪዳን እንደዚህ አይደለም እውነታው መቅደስ እኛንን እግዚአብሔርም የሚገኘው በሁሉም ስፍራ ነው ይሄ ምንድን ነው ከተባለ ቅዱሳን እግዚአብሔርን በአንድነት ለማምለክ የሚሰበሰቡበት ቦታ ነው ኦፍኮርስ ለየት ያለ ስሜት ይኖራል ሊኖረን ይችላል አዎ ቢኖረን ክፉ አይደለም ግን እግዚአብሔርን የምንፈራው እዚህ እዚህ ሲሆንና እግዚአብሔር በቢሮአችን በስራ ቦታ በተለያየ ቦታ ላይ ግን መገኘቱ ብዙም ምንሸውደው የሚመስለን ከሆነ ያለነው በአዲስ ኪዳን ሳይሆን በብሉይ ኪዳን አስተሳሰብ ውስጥ ነው ያለ ነው ይህንን ነው እዚጋ የገለጠላት የትም አትጂ እግዚአብሔር መንፈስ ነው የሚሰግዱለትን በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አባ ስትየው እነሆኝ የሚል ጌታ ውስጥሻለ ሻለ አለ ሶ ወርሺፕ ኖት አባት ጂኦግራፊካል ሎኬሽን ፖዚሽን ማለት ለምትጽፉ አምልኮ የምድራዊ ስፍራ ጉዳይ ሳይሆን አምልኮ የመንፈሳዊ ፖዚሽን የመንፈሳዊ ስፍራ ጉዳይ ነው እግዚአብሔር በሁሉም ስፍራ በእኩል ደረጃ አለ እስቲ እንደዚህ በሉ እግዚአብሔር አምላክ በሉ በሁሉም ስፍራ በእኩል ደረጃ አለ ፍቁርስ በውስጠን ያለው አንተ የተገኘበት ሁሉ እግዚአብሔር አለ እግዚአብሔር ቴዎሎጂ ፕሮፐር ላይ ተምራችሁ ከሆነ እንደምናውቀው እግዚአብሔር አንዱ ባህሪው በሁሉ ቦታ መገኘት ነው ወይም ደግሞ ክሳቴ ሁሉ ይባላል በግዕዝ ግሪክ ልል ነበረ በግዕዝ ነው ክሳቴ ሁሉ ሁሉም ቦታ የሚከሰት የሚገኝ ማለት ነው በሁሉ ስፍራ የሚገኝ ሁሉን የሚችል የሁሉ ነገር ምንጭ የእግዚአብሔር መሰረታዊ ባህሪው ነው ስለዚህ እግዚአብሔር በሁሉም ቦታ መገኘቱን በክርስቶስ አረጋግጦልናል ጌታ ስሙ ይባረግ እንደዚህ ከሆነ ለምናውቀው እንሰግዳለን የሚለው ቃል ውስጥ ሁለት መሰረታዊ ነገሮችን ለይተን እንድንመለከት ነው ይህንን ሴሽን ያዘጋጀ ነው አንደኛው እውቀት ነው ሁለተኛው ስግደት ነው እውቀት ስንል የራሱ ምክንያቱም ለምናውቀው ሲል ለምናውቀው የሚለው ውስጥ እኮ ምንነው የሚታወቀው ማን ነው የሚታወቀው ምኑ ነው የሚታወቀው እንዴት ነው የታወቀው ለምናውቀው እንሰግዳለን እናንተ ለማታውቁት ትሰግዳላችሁ? እኛ ግን ለምናውቀው እንሰግዳለን ይሄ የሚታወቀው የሚሰገድለት ማን ነው ምኑ ነው የሚታወቀውስ እንዴት ነው ፈንዳሜንታል የምንዳሰሳቸው ነገሮች ናቸው ኦፍኮርስ ኮርስ ለምናውቀውእንሰግዳለና በጭሩ እግዚአብሔርን ነው የምናውቀው ሆሴ ምዕራፍ አራት ላይ እግዚአብሔርን ስለማወቅ ነው የሚናገረው እግዚአብሔርን ማወቅ በምድር ስለሌለ ብሎ እግዚብሔር በምድር ካሉት ጋር ክርክር አለውና ይህንን ቃል ስሙ ይላል ከዛ ቁጥር ስት አ ስድስት ላይ ህዝቤ እውቀትን አይደለም ከማጣቱ የተነሳ ጠፍቷል ይላል አንተም እውቀትን ጠልተሃልና እኔ ልጆችን ጠላለው እያለ ይናገራል ሆሴ ምዕራፍ አራት ከቁጥር አንድ ጀምሮ እስከ ስድስት ብታነቡ እግዚአብሔርን ስለማወቅ ነው የሚናገረው እውቀትን ከማጣቱ የተነሳ የሚለው ህዝቡ እውቀት ያጣው የፊዚክስ እውቀት አይደለም የማትማቲክስ ወይም የሌሎች ሶሻል ነገሮች እውቀት ሳይሆን እግዚአብሔርን ማወቅን ነው እዛ ቦታ ላይ የሚናገረው ስለዚህ እግዚአብሔርን ማወቅ ሁልጊዜ የስግደታችን መነሻ ነው መንስኤ ነው ምክንያት ነው ለማታውቀው ነገር ለማታውቀው አምላክ አትሰግድም ያንን ነው የኮነነው ማለት ነው እግዚአብሔር ቤዚካሊ እግዚአብሔር ከመመለኩ በፊት መታወቅ ይፈልጋል እወቁኝ ይላል ካላወቃችሁኝ ፍላጎቴን አታቁም ካላወቃችሁኝ ማንነቴን አታውቁም ካላወቃ ስሜን እንኳን አታውቁም አደለ መዝሙር ላይ የሚለው ይህን ነው ስሜንም አውቀሃልና የእግዚአብሔር ስም ራሱ መታወቅ አለበት ስሙ ውስጥ ማንነቱ ስላለ ማለት ነው ጌታ በኢየሱስ ስም በእውቀት ይሙላችሁ እሱም በማወቅ ይሙላችሁ እሱም በማወቅ ይባርካችሁ አደለ እግዚአብሔርን በማወቅ ምድር እግዚአብሔርን በማወቅ ትሞላለች ውሃ ባህርን እንደሚከድን አደለ እግዚአብሔር በመጽሐፍ ቅዱሳችን ላይ በብዛት የተማጠነን ያሳሰበን አደለ ኢሳያስ አርባ ላይ ራሱ አላወቅክምን አላወቅክምን አላወቃችሁኝም እወቁኝ እወቁኝ የእግዚአብሔር ጩኸት ነው የእግዚአብሔር ነው ስለዚህ አምልኮ መነሻው እኛ በዚህ ዘመን እንደምንረዳውና በየቤተ ክርስቲያኑ እንደምንጠራው ሙዚቃ ከማወቅ የሚጀምር ነገር ሳይሆን እግዚአብሔርን ከማወቅ የሚጀምር ነገር ነው አምልኮ ደግሞ አለው ሙዚቃ ከማወቅ የሚጀምር ሳይሆን ዜማ ከማወቅ የሚጀምር ሳይሆን መዝሙር አዝማች ሪትም ፒች ዳይናሚክስ ከማወቅ የሚጀምር አይደለም አዘማመር ከማወቅም የሚጀምር አይደለም አምልኮ የሚጀምረው እግዚአብሔርን ከማወቅ ነው በእንግሊዝኛ እንደዚህ ሚባል አባባል አለ በአንድ ትልቅ ጸሐፊ የጻፉ መጽሐፍ ላይ ናውሌጅ ኦፍ ጋድ ስቲሙሌትስ ወርሺፕ ና ጋ ስቲሙሌት ማድረግ ምን ማለት ነው ማነሳሳት አለ ምግብ ሲሸታችው ራቅ እንደሚመጣ ስቲሙሌሽን ለሆነ ነገር ምነቃቃት ስለዚህ አምልኮን የሚያነቃቃው እግዚአብሔራዊ እውቀት ነው ናሌጅ ፍ ጋ ስ ር ስለዚህ ይህንን ትምህርት የምንማርበት መሠረታዊ አላማ የኢትዮጵያ ቤተክርስቲያን የሚሰማ ሁሉ የዚህም የምንማር ሁላችን በእውቀት የምናደርገው ነገር እንድናደርግ ነው ጌታ ለዘላለም ይባረ እግዚአብሔርን ማወቅ የአምልኳችን መነሻ ነው ከዚያ ግን እውቀትን በተመለከተ የተወሰኑ ነገሮች እየነካካል እንሄዳለን ፓራለል ማለት ነው ስግደት ደግሞ ምንድንነው ለምናውቀው እንሰግዳለን ስግደት ደግሞ ምንድን ነው ወሽ እግዚአብሔርን ስናውቅ አላማውን እናውቃለን እግዚአብሔርን ስናውቅ ይሄን በደንብ ያዙልኝ ዓላማው በፍጥረት ላይ በእኔ ላይ በዘለዓለም ውስጥ ያለው የእግዚአብሔር አላማ ምንድ ነው ዋት ኢዝ ጋድ ወይም በእግዚአብሔር ልብ ውስጥ ያለው ፍላጎት ህልሙ ምንድን ነው እግዚአብሔር እኮ ህልም ሲባል ገብቷቸኋል የሆነ ዘተኝቱ ያለም ምናምን ለማለት ሳይሆን እግዚአብሔር ቤዚካሊ ኢንቴንሽኑ ምንድን ነው በእኔ ላይ ምንድን ነው ዓላማው ምንድን ነው ምንድን ነው የሚፈልገው ምን መሆን ወይም ምን ማድረግ ዋት በቃ አይደለ ሁላችን እንኳን የህይወት ራእይ እንላለን እኛ ኤግዚስት ስናደረግ በጊዜና በቦታ በታይም ኤንድ ስፔስ ላይ ተገልጠን የምንኖር እኛ ምን እንላለን የህይወታችን አላማ ዋይ ዱ ዩ ሊቭ ፎር ኤግዛምፕል ዋይ ዱ ዩ ሊቭ ለምን ነው እንዴት ነው ምን ነው ጭንቀታችን አይደለ ብዙ ጊዜ ለምንድን ነው ምን እንዴት ነው ምንበላው ነው አይደለ ጭንቀታችን ለምን ነው ምን እንዴት እንልበስ ለምን ነው አንዳንድ ጊዜ ይህንን መጠየቅ በህይወት ላይ በጣም ውሳኝ ጥያቄ ነው ለምንድን ነው ምኖረው ልክ እንደዛ ሁሉ ጋድ ኤግዚስት ያ ማንም ተገኝ ሳይለው ማንም ሳይደግፈው የኖረ አምላክ አለን አሁንም አለ ለዘላለም ይኖራል ለምንድን ነው የሚኖረው የሚለው ጥያቄ ደግሞ በእውነት አይዶን ነው እኛ መጠየቅ ካለብን አላውቅም እኛ ይህንን አንጠይቅም ግን አንድ ነገር እናውቃለን እግዚአብሔር የዓላማ አምላክ ነው የሚያደርገውን ያውቃል ለምን እንደሚያኖረን ያውቃል ለምን ብኛ ውስጥ እንዳደረ ያውቃል ስለዚህ እግዚአብሔርን ማወቅ ምንድን ነው ሲባል የእግዚአብሔርን አላማ ማወቅ የእግዚአብሔርን ሀሳብ ማወቅ የእግዚአብሔርን ፈቃድ ማወቅ እግዚአብሔር በሕይወታችን ላይ ፈቃዱ ምንድን ነው በቃሉ የገለጠልን የዘላለም ፈቃድ ዋት ኢዝ ዘ ይህ ብቻ አይደለም የእግዚአብሔርን ፍላጎት ማወቅ የሚያስደስተውን ማወቅ የሚያሳዝነውን ማወቅ እግዚአብሔርን ምን ያሳዝነዋል መቁጠር ትችላላችሁ ሰዓት ቢኖረን እግዚአብሔር ምን አይወድም እግዚአብሔር ምን ይወዳል የምታመልከው አምላክ ዩሲ እግዚአብሔርን ማወቅ ማለት እነዚህን ነገሮች በደንብ በቃሉ ውስጥ መረዳት ነው እግዚአብሔር በቃሉ ውስጥ ራሱን በሚገርም እንደ ፊልም ስክሪፕት አድርጎ ቁጭ አድርጎታል ከእስራኤል ጋር ምን እንደነበረ ከዛ ከክርስቶስ ጋር የተገለጠው ማንነቱ በዘላለም በፊት የነበረው በጣም በጥቂቱም ቢሆን ይሄ ቃል ሙሉ ለሆነለእኛ በቂ የሆነ ማለት ነው በቂ የሆነ መልክና ይ ምንድንነ ባለ በቂ የሆነ ስትክቸር ይሰጠናል ስለ እግዚአብሔር ማለት ነው ስለዚህ ቃሉ ውስጥ የምናየው እግዚአብሔር ማን ነው ምን ይመስላል የታሰሙ ይባረክ ምን ይወዳል ምን ይጠ አንዳንድ ጊዜ ካፌ ገብታችሁ እንኳን ምን ልታዘዝ አለም ላችሁ አስተናጋጅ እኛ አንዳንድ ጊዜ እግዚአብሔርን እንዶ ምን ላቅርብልህ እኮ ረስተናል በዚህ ዘመን ሰው እንኳን ከአፍቴሪያ ገብቶ ወይ ሆቴል ገብቶ አስተናጋጅ መጥቶ ምን ልታዘ ወራ ወር ጌት ፎር ዩ ይባላ እንጂ ልክ ስትገቢ አይቶ ብቻ ሄዶ አስተናጋጅ ምርጥ ፓስታል ፉርኖ ወይም ላዛኛ ምወዳላ አምጥታ ቁጭ ቢያደርግልሽ እንዴ አንዴ ለዛኛውን አንድ ያስተናጋጁን አንዲ ለዛኛውን አንድ ያስተናጋጁን እያየ ዋት ሀፕን ቱ ማለት ተሳስቶ ሶሪ አይ አይደለም ለአንቺ ነው ማለት እንዴት አይ ለዛኛ እኮ ጥሩ ነው ለዛኛ እንዲ ምርጣር ለምናበይም እንደ ምን ሆነል እኔ ለዛኛ ማለት ያዘዝኩት ነገር አንደኛ የገባሁት እኔ ለትኩስ እን ምን ሆነል ነው መናገሩ ይሄ ታሟል ብለሽ እምቢ ካላ ወደ አለቃው ሄደሽ ምናምን አደለ ሊያስከፍለኝ ነው በዜሮ ማልፈልገው ነው አያችሁ ምን ልታዘዝ ሳይባል አይቀርብም አንዳንድ ጊዜ ለእግዚአብሔር የምናቀርበው ነገር እንደዚህ ነው ምን እንደፈለገ አጠይቅም? ምን አደርግል ዘንድ ትወዳል እንደው ወርሺፕ እንኳን ለዝማሬ እንኳን በምንቆምበት ጊዜ እኮ ለዚህ ማለዳ ለዚህ ቀን እንደው ይባላል ጌታ ሆይ እንደው ምን ልበልህ ማለት ምን እንድልህ ትወዳለ ለመስገን ወይስ ለወደስ ወይስ ኦፍ እነዚህ ቋሚ ነገሮች ናቸው እግዚአብሔር ማመስገን አለብን ማወደስ አለብን ግን እንዴት በምን ብዙ ምክንያቶች አሉ እንደው ንስሐ ነው ሚለ እግዚአብሔር የሚወደውን ነገር ለማግኘት መጣር ማለት ነው እግዚአብሔር ፍላጎት ማወቅ መጽሐፍ ቅዱሳዊ አምልኮ አምልኮ ነው የምንማረው ማለት ነው መጽሐፍ ቅዱሳዊ አምልኮ ስንረዳ በመጀመሪያ አምልኮ በሚለው ቃል ውስጥ ሶስት መሰረታዊ ነገሮች እንዳሉ እንረዳለን ሶስት መሰረታዊ ነገሮች አሉ ቃሉ ውስጥ ነው ያለው አምልኮ ስንል ቃሉ ምክንያቱም ዝም ብሎ አመለከ አደለም የማንኛውም ሀረግ ምንድነው ግስ ነው አንድ ቃል እንትኑ የሚፈጠረው ለምሳሌ ውዳሴ ከተባለ ውዳሴ እንትን ብሏል ትራንስፎርመል ተባዝቷል ሀሳቡ አወደሰ ከሚለው ነው የሚነሳው ሁልጊዜ የአማርኛ ቃል አደረገ ከሚለው ነው አንድ የቃሉ ቨርብ ዋን ነው የሚባለው የመጀመሪያ መነሻው ስለዚህ አምልኮ የሚለው ነገር ከመምጣቱ በፊት አመለከ የሚለው ነው ቃሉ ማለት ነው ስለዚህ አመለከ የሚለው ቃል የሚያስረዳን ነገርና አምልኮ የሚለው የሚያስረዳን ነገር ትንሽ ልዩነት አለው ማለት አመለከ ሰንበዲ የሆነ ነገር አደረገ ነው የቃሉ ስሮ ቃል የመጨረሻ መነሻ ነው አምልኮ ስንል ግን ስ ት ይሄ የሆነ ድርጊትን የሚገልጥ የሆነ አይነት ሴርሞኒ ሊሆን ይችላል የሆነ አይነት ደትን የሚገልጽ ቃል እንደሆነ እንረዳለን ስለዚህ ይሄ ውደት በሶስት ነገር ነው የተገለጠው ነው አንደኛው የአምልኮ ተቀባይ ነው አምላክ ይባላል ሁለተኛው መስዋዕት ነው የሚቀርበው ነገር ነው ሶስተኛው ደግሞ አምልኮን የሚያቀርበው አምላኪ ነው ሶስቱ ነገሮች ምኖ ነው ተያይዘው ነው አምልኮን የፈጠሩት አንደኛው አምላክ ነው ሁለተኛው መስዋቱ ነው ሶስተኛው አምላኪው ነው ሰጋጁ ነው ወይም ደግሞ አንደኛው የሚሰገድለት ነው ሁለተኛው ሰጋጁ ነው ሶስተኛው ደግሞ ስግደቱ ነው ስግደቱ ወይም የሚቀርበው መስዋት። እንደ ስግደት ተብሎ የሚሰጠው ነገር ምን እንደሆነ እንመለከታለን እሺ እነዚህ ሶስቱ ነገሮች ተያያዙ ሁለተኛው ግን አምልኮ በባህሪው ግን ምላሽ ነው ሬሽኑ የት ጋ ነው ቅድም ያወራ ነው እግዚአብሔርን ማወቅ የሚለው ሬሽን ነው ወርሺፕ ግን ሪስፖንስ ነው ስለዚህ ባይ ኢትስ ናራል ካራክተር ወርሺፕ ኢዝ ሬስፖንስ ደግሞ አለው ባይ ኢትስ ቤዚክ ካራክተሪስቲክ ማለት ነው አምልኮ ምንድ ነው ምላሽ ነው እስቲ ምላሽ በሉ አፋችሁን ክፍት ነው ምላሽ ሳይሆን ምላሽ በሉ እስቲ ለአንድ ለተደረገ ቅስቀሳ ወይም ደግሞ ቀስቃሽ አለ ምላሽ ካለ ቀስቃሽ ስላለ ለአንድ ለተደረገ አክሽን የሚደረግ ሪአክሽን ነው ፊዚክስ እንደሚያስተምረን ር ልስ ሪክሽን ፎርስ ር አክሽን ፎርስ አክሽን የሚባል ነገር ካለ ሁሌ ሪአክሽን አለ ወይም ደግሞ አንድ ነገር እንኳን ስንመታ አሁን ይህንን ስመታ ያልተሰበረው ሪአክት ስላረገ ነው ሪያክት ማድረግ ካልቻለ ይሰበራል ማንኛውም ነገር ላይ አክት ስናደርግ ሪያክሽን አለ እኛ አምልኮን የምንገነዘበው ለእግዚአብሔር ከራሳችን ተነሳስቶት ተነስተን የምንሰጠው ሳይሆን እግዚአብሔር ራሱ ሲነካን የምንመልሰው ምላሽ ነው ይሄ ቤዚክ ካራክተርስቲክ ነው መጽሐፍ ቅዱስ የሚያስተምረን ይሄን ነው ለምሳሌ ምላሽ ነው ማለት መናለን ነው አምልኮ መውደድ ነው ሃሌሉያ አምልኮ አንዱ ትርጉም ወይም ደግሞ አንዱ ዳይሜንሽኑ መውደድ ነው ሌላው ደግሞ ሻካ እንደሚለው በውስጥ አስተሳሰብ እግዚአብሔርን መፍራትና ለእግዚአብሔር መገዛት ነው በሌላ በኩል ደግሞ እግዚአብሔርን በእግዚአብሔር መንቀጥቀጥ ነው እግዚአብሔርን መደንገጥ ራሱ ነው መጽሐፍ ቅዱስ ስለ ድንጋጤ አምልኩን ኤክስተሲ የሚባል ነገር አለ ሪቨረንስ የሚባል ነገር አለ መንቀጥቀጥ ምራት መፍራት እንደውም እንደ እብድ መሆን መንከባለሉ ብዙ ነገር አለ መውደድ ግን አንዱ ነው መውደድ ከሆነ መላሽ የሚለው ቦክስ ውስጥ ስናስገባ ምን ይሆናል አስቀድሞ የወደደንን ነው ምንወደው ማለት ጌታ ይባረክ አደለ አምልኮ መውደድ ነው አዎ ግን እኛ በራሳችን ተነስተን እግዚአብሔር መውደድ አልቻልናም እሱ ስለወደደን ወደድ ነው ጌታ ይባረክ ዘጻት ምዕራፍ አራት ቁጥር 3 በጣም ጥሩ ተማሪዎች እንደሆናችሁ አውቃለሁ ከዚህ በፊትም አንዴ መዘምራንን እንዳገለግልኩ አስታውሳለሁኝ እና ጥሩ አድማጮች ናችሁ በደንብ ስሙ እየተኛችሁም ያላችሁ እየተኛችሁ ስሙ በህልም ውስጥም ቢሆን ስሙ ማለት እሺ ዘጻት አራት 3 አንድ ላይ ምን ይላል መስላችሁ በሰሙ ጊዜ መገለጥ ሽን ኦልዌይስ ሬቪሌሽን ና ሬስፖንስን ነው ፓራሌል አድርገን የምንመለከተው መገለጥ ከሌለ ምላሽ የለም ይህን ያዙ መገለጥ ከሌለ ላሽ የለም የሚገለጥልን የሙዚቃ ሪትም አይደለም የሚገለጥልን የእግዚአብሔር ማንነት የእግዚአብሔር ውለታ የእግዚአብሔር ድንቅ ስራ እነዚህ ሲገለጡ ነው አሁን እዚ ጋ ዘጻት አራት 3 አንድ ላይ እስራኤላውያንን እግዚአብሔር አንድ ነገር እንደሚያደርግ እቅዱን ፕሮፖዛሉን ፕሬዘንት አደረገላቸው ምን አድርጉ በአሮን በኩል ከግብፅ ባርነት ከዚህ መከራ አወጣቸዋለው ማርና ወተት ወደምታፈስ ምድር ትገባላችሁ የሚል እቅድ እግዚአብሔር ዳስ እግዚአብሔር በእውነት አሰበን አሉ ይህንን እቅድ ሰሙ እስራኤላውያን እግዚአብሔር ከእስራኤል እስራኤልን ከግብፅ ባርነ ሊያወጣ አስቧል አሰበ አሉ ሰው ይህንን ሰሙ እስ ሰሙ በሉባካ ሰሙ ማለት መገለጥ አገኙ እግዚአብሔር ነው ግን ማለት ነው አያችሁ ይሄ አክሽን ነው ሪአክሽኑ ነው አጎነበሱ ሰገዱም ይላል ምላሹ አምልኮ ነው ሃሌሉያ እስቲ በሰሙ ጊዜ በለ አጎነበሱ ሰገዱም እሺ ሰግዳለን ስግደት ወርሺፕ ነው ተስማምተናል አንድ በጣም ወደው መምህር ጥሩ አድርጎ የገለጸው አምልኮ ምላሽ እንደሆነ ጥቅሻ አይነት ነገር ነው አለ አሁን ልክ ምንድነው እግዚአብሔር ያልጠቀሰው ሊያመልከው አይችልም አይነት ነገር ነው ጥቅሻ በባህላችን የምልክት ቋንቋ ነው እንደዚህ ብልህ ዝም ማለት አይችልም ወይ ፈገግ ትላለ ወይ ምንፈልጎ ነው ትላለ የሆነ ነገር እንዲህ ብለ ምንድን ነው በቃ አደለ መግባቢያ ነው ህፃን ልጅ አይኑን አይታክ እንደዚህ ዩናን ብትሉት ሪያክት ያረጋል በባህላችን በየባህሉ የተለያየ ጥቅሻ ሊኖር ይችላል ሰውን ኮሚኒኬት የምናደረግበት የሳይን ላንጉጅ የአይን ወይም የፊታችን ገጽታ የኮሚኒኬሽን መንገድ ነው ስለዚህ እግዚአር ጥቅስ ሲያደረግ ምላሽ መስጠት አደለም ያ ጥቅሻ ምንድን ነው የአርቲስቲክ አገላለጽ ቢሆንም ምንድን ነው ያ ጥቅሻ ሲባል በውለታው በቸርነቱ በድንቅ ስራው ነካ ያረጋል ፀሐይን ያሳይህና ምንድናት ምን አይነት ንገር ናት በፀሐይ በኩል ጠቀሰህ ማለት ነው በጎነግ ድንቅ ነገር ለህይወትህ ያደርግና ጸሎትህን ይሰማና በቃ ትልቅ ጥቅሽ ያጠቀሰ ማለት ነው እንደ ግዚር የጥቀሳችሁ ጎንተል እዚ ተደርጎ ማይስቅ አለ አለ ወይ ተጠቅሶ ዝሚል ሰው ትደነግጣላችሁ በየሱም ይሄ ሰውዬ ጤነኛ አለው ነው የምትሉ አደለ አሁን ብልህ ዝም ካልከኝ ጸጥ ብለ ብታየኝ ለመተናኮል ካልሆነ በስተቀር ጤነኛ አደላ የሆነ ነገር ይገባኛል እና አንዳንድ እግዚአብሔር ጥቅስ አርጎን ዝም ስንለው እንደዛ የሚል ይመስለኛል ምንድንቁይ ማረግለት ነገር ሁሉ የሆነ አያስደስተው እንዴ ምናምን አመሰግነኝ አመልከኝም እንዴ የሚል ይመስለኛል እና ስትጠቀሱ እባካችሁ መልሱ ለማለት ነው